የኦሮሚያ ክልል መንግስት አሸባሪ ጁንታ ቡድን በአፋር ህዝብ ላይ በከፈተው ጦርነት ከቤት ንብረታቸው ለተፈናቀሉ ዜጎች የምግብና የመድኃኒት ድጋፍ አድርጓል። ድጋፉን በአፋር ሰመራ ተገኝተው ለአፋር ክልል ርዕሰ መስተዳደር አቶ አወል አርባ ያስረከቡት የክልሉ አደጋ ስጋት ስራ አመራር ኮሚሽን አማካሪ አቶ ግርማ ዋፈሪ ናቸው። በዚህም 2000 ኩንታል እህል፣ 1 ሚሊዮን ብር ግምት ያላቸው የህክምና መድኃኒቶች የኦሮሚያ ክልላዊ መንግስት ድጋፍ ማድረጉን በርክክቡ ስነ ስርዓት ወቅት ተገልጿል። ክልሉ ከአፋር ህዝቦችና ከመላ ኢትዮጵያ ህዝብ ጋር በመሆን ሽብርተኛው ቡድን ፍጻሜውን እስኪያገኝ ድረስ በጋራ ይሰራል ብለዋል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ በበኩላቸው ስለተደረገው ድጋፍ አመስግነው በአሁኑ ሰዓት የጁንታው ኃይል እየተደመሰሰ ይገኛል ብለዋል። የአፋርን ህዝብ ለማጥፋት የሀገሪቱን ሉዓላዊነት ለመዳፈር የሞከረውን ኃይል በመደምሰስ የኢትዮጵያን አንድነት አስከብረን እንቀጥላለን ነው ያሉት። ጠላት ጁንታው ኢትዮጵያ ለማፍረስ ለጥቀን እየሰራ ነው። እኩይ ተግባራቸው ቀጥሎበታል። አማራ ላይ፣ አፋር ላይ እንደ አፋር እያልን ያለ ነው። ኢትዮጵያ ለማፍረስ አፋር ለጁንታው መሰላለት ሆነም ነው መሰላለት ሆነ። እንደ አፋር ህዝብ ከሁሉ በላይ ደግሞ ህዝብ እንደ ህዝብ ጠላቱን እንዲያውቀው ከልጅ እስከ አዋቂ ሴት ወንዱ ሳይቀር ህዝቡ ሆይ ብለው በተደረገለት ጥሪ መሰረት ሆይ ብለው ተነስቶ በአሁኑ ሰዓት ህዝቡ ሌት ቀን እየሰራ ነው። ጠላት አፋር ገብቶ አፋርን መኖሪያ ማድረግ ሳይሆን ኢትዮጵያን ማፍረስ ሳይሆን አፋር መቀበሪያ እንዲሆን ነው እያደረግን ያለ ነው።